ሰላም ሰላም፣ እንዴት ናችሁ? ዮሐንስ ነኝ። ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁ። ስለ አትላስ 19C19 ስለተባለው አትላስ C19 ስለተባለ አንድ ኮሜት ነው ዛሬ የምንነጋገረው። ያ ኮሜት አሁን ናሳ እንዳረጋገጠው ከሆነ ልክ ጉዞ እንደጀመረ ወደ መሬት ወደ ፀሐይ መምጣት እንደጀመረ ናሳ ፕሩፍ አድርጓል ሰሞኑን ማለት ነው። ሶ ዛሬ የምንወያየው ስለሱ ነው። እና ደግሞ ይህ አትላስ 19 የተባለው በናሳ ማለት ነው በፍካሬ ኢየሱስም ጅራታም ኮከብ ይመጣል እየተባለ እንደተነገረም ይታወቃል። መጽሐፍ ቅዱስ ላይም ራዕይ ዮሐንስ ላይ እንደተነገረለት አለና ሶስቱንም ቦታ ላይ ያለውን ነው ማሳያችሁ ዛሬ። ያው ፍካሬ ኢየሱስ ላይ ምን ይላል? ጅራታም ኮከብ ይመጣል እየተባለ ነበርና ኮከቡ እንደሚመጣ ናሳም ስላረጋገጠ ነው አሁን ወደ እውነቱ አሁን መምጫው ሰዓት እንደሆነ እንድታውቁ ፈልጌ ነው። ሶ አትላስ ማለት እንትን ነው፣ በሮማን ጊዜ ይመለክ የነበረ አንድ አምላክ ነው። ልክ እንደነ ጁፒተር ምናምን ማለት ነው። እነ ጁፒተር አፖሎ የሚባሉ አሉ። አሁን በዚ ፕላኔቶችንም በእነሱ ስም ድሮ ጋድሰሶች ነበሩ ማለት ነው። እና አትላስ ማለት ከሮማን ጋድ ውስጥ አንዱ ነው ማለት ነው። እና እሱ አትላስ የሚባለው ጋድ ራሱ በድሮ ጊዜ ጥፋት አጥፍቶ ሰማያትን ተሸክሞ እንዲቆም ተቀጥቶ ነበረ። እና ሐውልትም አቁመውለታል እንደዛ ተሸክሞ አይታችሁ ከሆነ ብዙ ቦታ ላይ አለ። እና በእሱ የተሰየመችውን ጅራታም ኮከብ ፍካሬ ኢየሱስ ላይም ተነግሯል፣ መጽሐፍ ቅዱስ ላይም አለ። እዚህም ጋር አሁን ናሳ ፕሩፍ አድርጓል። እና አሁን ያው በአትላስ የተሰየሙ ብዙ እንትኖች አሉ። ለምሳሌ አሁን አንድ ማየት የምናውቀው ማይዞሎጂ አለ። አትላንቲክ የሚባል ሲቪላይዜሽን ሲንክ እንዳረገ ምናምን ብዙዎች እናውቃለን። እና ያን የተሰየመው በሱ ነው። እና በጣም ያደገ ሲቪላይዜሽን ነበረ እና ሲንክ አድርጓል። አሁን አትላንቲክ ውቅያኖስ ስር ላይ እንደሚገኝ ይታወቃል። አትላንቲክም ስሙ የተሰየመው በዛ ይመስላል። እና አትላስ ማለት እሱ ነው። አትላንታ ጆርጂያ ውስጥ መለያቸው ንስር አሞራ ነው። እና ከንስር አሞራው ስር እንትን አለ ሲዲሲ፣ በእሳት የሚቃጠል ንስር አሞራ ነው። እና ስሙ ሲዲሲ ነው እንትናቸው ካምፓኒው፣ ሴንተር ኦፍ ዲዚዝ ኮንትሮል ነው። ሴንተር ኦፍ ዲዚዝ ኮንትሮል ሲዲሲ ነው። እና ሲዲሲ ማለት ሲድ ለማለት ነው። በዚ እነሱ በጣም ምንም ነገር ቢሆን በእንትን ነው በምክንያት ነው ሀብትን የሚያደርገው። ምንም ዘፈቀደ ሊመስለን ይችላል፣ ግን ሆን ብለው ማህበራቸው ሚስጥራቸው ሆን ብሎ ያዘጋጁት ነው። እና እዛ ጆርጂያ አትላንታ ጆርጂያ ላይ ያለው የሴንተር ኦፍ ዲዚዝ ኮንትሮሉ ላይ ምን ይላል? RESURGENS ይላል ጽሁፉ ማለት ነው። ትርጉሙ እንደገና እንነሳለን ማለት ነው አይደል? እንደገና እንነሳለን ይልና ሲዲሲ ደግሞ ሲዲሲ የሚለውን ሲድስ በሚለው ስንል ሲድ ማለት የወደቀው መልአክ ዝርያዎች ማለት ነው። ያው ትርጉም አለ ለማለት ፈልጌ ነው። እና ያ በካፒታል ሌተር የተጻፈው ትርጉሙ እንደገና እንነሳለን ለማለት ፈልገው ነው። እና ይህ አትላስ የተባለ ኮሜት ራሱ አትላስ ሲሆን ሌላ ኮሜቲውን እርግጠኛ ባልሆንም 1843 ላይ C8443D1 የሚባል አንድ ኮሜት ማለት ነው። ያው ከአትላስ ጋር ተመሳሳይነት ያለው ፎል አድርጎ በጣም ብዙ ሰው ቸነፈር አስከትሎ ብዙ ሰው ጨርሷል። እና አሁን ያለው ጅራታም ኮከብ አትላስ C19 የተባለው ፎል ሲያደርግም ብዙ ውድመቶችን እና ቸነፈር ይዞ እንደሚመጣ በጅራቱ የሚለቀው ብዙ በሽታዎችን እንደሚለቅ ይታወቃል። እና ፎል የሚያደርገው በባህር ላይ ነው፣ ባህር ላይ ነው የሚወድቀው። እና በዛ መሰረትም አንድ ፊልም ተሰርቷል። ርዕሱ ግሪንላንድ የተሰኘ ፊልም ማለት ነው ተሰርቶ ነበረ። ቆየት ባለ ሰው እና አሁን እሱን ፊልም ዩቲዩብ ላይ ምናምን እንትን አድርገውታል፣ ካንስል አድርገውታል ብዙ ሰው እንዳያየው ማለት ነው። እና ያን ፎል የሚያደርግበትን ፊልም ከአሁን በፊት ሴቭ ያደረጋችሁ ሰዎች ካላችሁ እንደገና እዩት እንጂ እንትን ላይ ኔት ላይ አይገኝም። እና እሱ ፊልም ምንድን ነው የሚያሳየው? አንድ ከአትላስ ጋር ተመሳሳይ የሆነ ፎል ሲያደርግ ያሳያል። እና ፎል ሲያደርግ ወደ ግሪንላንድ
ግሪንላንድ ማለት ያው እንደ ስሙ ግሪን አይደለም፣ እንትን ነው ያው በረዶ ግግር ኖርዝ ላይ የሚገኘው ኖርዝ ፖል አካባቢ የሚገኘው ማለት ነው ግሪንላንድ። እና እዛ ሄደው ምንድን ነበር የሚባለው ተነል ነው ሰርተው ምናምን እዛ ለማምለጥ ለመትረፍ የሚያደርጉበት ጥረት ላይ ምናምን ፊልም ነው። እና ጀስት ላይክ ዳት ደግሞ እነ ቢልጌት አሁን እየሰሩ ነው፣ ግራውንድ ውስጥ እየሰሩ ነው፣ ባንከር እየሰሩ ነው። እና በቃ ላይክ እንደዛ ተመሳሳይ ነው። ፊልሙንም እያወቁ ነበር የሰሩት፣ አሁንም ሪያሊቲው ደርሷል ማለት ነው። እና ጅራታም ኮከብ ብዙ ቸነፈሮች እንደሚያስከትል ይታወቃል። እና ቢልጌትን ብቻም ሳይሆን ብዙ ባለሀብቶች ባንከር እየሰሩ ነው ግራውንድ ውስጥ ማለት ነው። እና ስለዛ ባንከር ደግሞ አንድ ቪዲዮ የሚያሰራ ነው። ስለዛ ባንከርም አሰባስቤ አንድ ቪዲዮ ሰራለሁ ብዬ አስባለሁ። እና ምንድነው አሁን ራዕይ ዮሐንስ ላይ ያለውን ደግሞ ራዕይ ዮሐንስ ምዕራፍ 8 ላይ ያለውን ማለት ነው ላንብብላችሁ። ሶስተኛው መልአክ ነፋ፣ እንደ ችቦም የሚያቃጥል ታላቅ ኮከብ ከሰማይ ወደቀ፣ በወንዞች በውሃዎች በምንጮች ሲሶ ላይ ወደቀ። የኮከቡም ስም እሬቶ ይባላል። እሬቶ የሚባል ስም ያለው ኮከቡን እሬቶ ነው የሚለው በመጽሐፍ ቅዱስ በእኛ ሲተረጎም ማለት ነው እሬቶ ይባላል። እንትኑ ላይ ግን ምንድን ነው በር አሁን ናሳ አትላስ 19 ብሎ ነው ስም የሰጠው። እና ያ ኮከብ በውሃዎች ፎል አድርጎ እንደሚወድቅና በወንዞችና በምንጮች ላይ ሲሶ የወደቀ ይላል። እዛ የውሃው ሲሶ መራራ ሆነ፣ መራራም ስለተደረገ በውሃ ጠንቅ ብዙ ሰዎች ሞቱ ይላል። በውሃው ጠንቅ ብዙ ሰዎች ይሞታሉ። ምክንያቱም እዛ ጅራታም ኮከብ ሲመጣ የሚያመጣቸው ብዙ ቫይረሶች፣ ብዙ ቸነፈሮችን ይዞ ነው የሚወርደው። ሶ መጽሐፍ ቅዱስ ላይም ተነግሯል። ራዕይ ዮሐንስን ደግሞ ያው ኮፒራይት ካልሆነብኝ ራዕይ ዮሐንስ ትረካውን ትተረካለ፣ ካልሆነ እኔ ራሴ እንትን ብዬ እንትን እልላችኋለሁ። ሙሉን ራዕይ ዮሐንስን አነብላችኋለሁ አንድ ቀን ብዬ አስባለሁ። አንድ ቪዲዮ ሰራለሁ እና እንደዛ ይላል። ምዕራፍ 8 ራዕይ ዮሐንስ ላይ ማለት ነው ከቁጥር 10 እስከ 11 ያለችውን ስታያት እንደዛ ነው የሚለው። እና የኮከብ ስም ባይብል ላይ እሬቶ ነው የሚለው፣ እዚህ ጋር ደግሞ አፖሎ 19 ብለውታል። እና ያንን ፊልም ለምን እንደደበቁት ያው ግልጽ ነው፣ ያው የታወቀ ነው ማለት ነው። እና አሁን ያ ኮከብ ፎል የሚያደርገው ኮከብ ማለት ነው እየመጣ ነው፣ ወደ ፀሐይ እየተጠጋ እንደሆን ፕሩፍ አድርገዋል። እና አትላሱ የአትላስ አትሞስፌር ማለት ነው ለጁፒተር 5 እጥፍ ነው ሳይዙ ማለት ነው የሚለው። እንግዲህ ሰቡት፣ የጁፒተር 5 እጥፍ። ጁፒተርና እርዝ ደግሞ ልዩነታቸውን ታውቁታለ። ጁፒተር በጣም ትልቁ ፕላኔት ነው፣ የጁፒተር 5 እጥፍ ነው ይላል። እዚህ አወዘጋጋቢ ነገር ነው፣ ግን ያው ስብርባሪዎቹ አሁን ጁፒተሩ ከአራት እንደተሰባበረ አረጋግጠዋል ና ሰዎች እና የዛ ጁፒተር ስብርባሪው እንትን እንደሚያደርግ ስብርባሪው ከኋላ የተሰበረው ወደኋላ እየሄደ ጅራት እየሆነ ጅራት እየሆነ አሁን ጅራታም ቅርጹን ይዟል ማለት ነው። ከለሩም ያው አረንጓዴ ነው፣ አረንጓዴ ከለር ይዞ ነው የሚመጣው ይባላል። እና በቃ ፎል እያደረገ እንደሆን ለመናገር ነው። እና ይሄ የመጀመሪያ ቪዲዮ ነው፣ በዚህ አይነት ዙሪያ እየሰራሁት ያለሁት ይሄ የመጀመሪያ ቪዲዮ ነው። ብዙ ቪዲዮዎችን ለመስራት እየተዘጋጀው ነው፣ ብዙ እያሰባሰብኩ ነው። ሶ በቃ እዚህ ጋር ዮሐንስ ነኝ፣ እዚህ ጋር እንጨርስና በሌሎች ቪዲዮዎች እንገናኛለን። አመሰግናለሁ።